የአፍሪካ ህብረት አንዳንድ የኢትዮጵያ ጎች እንዲሻሻሉ እንደሚፈልግ ገለጸ። አምስተኛውን አገር አቀፍ ምርጫ የሚታዘበው የአፍሪካ ህብረት ምርጫ ታዛቢ ቡድን በኢትዮጵያ በስራ ላይ ያሉ አንዳንድ ጎች እንዲሻሻሉ የአፍሪካ ህብረት ፍላጎቱ መሆኑን ገልጿል። በቀድሞ የናሚቢያ ፕሬዝዳንት በሂፍ ካፑኒዬ ፖሃምባ የሚመራውና ሰሞኑን አዲስ አበባ የገባው 60 አባላት ያሉት ቡድኑ በሰጠው ጋዜጣዊ መግለጫ እንደተናገረው ከሆነ በኢትዮጵያ የሚካሄዱ ምርጫዎችን የበለጠ ስኬታማ ለማድረግ እንደ የጸረ ሽብርና የሲቪክ ማህበራት ህጎች ማሻሻያ እንዲደረግባቸው ህብረቱ ፍላጎት እንዳለው ነው የገለጸው። የህብረቱ ምርጫ ታዛቢ ብቸኛው የውጭ ምርጫ ታዛቢ ሲሆን ከዚህ ቡድን በተጨማሪ ከተለያዩ የማህበረሰብ ክፍል የተመረጡ ከ45000 የማያንሱ የአገር ውስጥ የምርጫ ታዛቢዎች የዘንድሮ ምርጫ እንደሚታዘቡት ባልደረባችን ኤልያስ መሰረት በላከልን መረጃ ጨምሮ አመልክቷል።